የፊልም ኢንዱስትሪ ሲባል የተለያዩ አይነት ኦዲዮ ቪዥዋል ስራዎችን በመስራት ለተለያዩ የቴሌቪዥን ጣቢያዎች ሊሆን ይችላል፣ ሲኒማ ቤቶች፣ ቲያትር ቤቶች በመስራትና በመሸጥ በማከፋፈል ላይ የተሰማሩ የተለያዩ ድርጅቶችን አቅፎ የሚዘርፍ ነው። ወይ ይሄ ላይት ወደዛ መጠጋት አለበት። ወደ ይህ ዘርፍ ታዲያ እንግዲህ የተለያዩ አይነት ክፍሎች አሉት። የንግድ ዘርፍ አለው፣ የቴክኖሎጂም ደግሞ ዘርፍ አለው። ይህ ማለት ንግዱ የተለያዩ አይነት ፊልሞችን በመስራትና በማከፋፈል ላይ የቴክኖሎጂ ደግሞ ሲባል ከኢኩዊፕመንት አንስቶ የተለያዩ አይነት ስትሪሚንግ ሰርቪሶችን የሚያካትት ነው። ላይት ኦን ሴት፣ ካሜራ ሮል ሮሊንግ፣ 1 2 3 ኤንድ አክሽን። ያጠቃላይ እንግዲህ የፊልም ኢንዱስትሪ ላይ ስክሪፕት ራይቲንግ አለ፣ ፕሮዳክሽን አለ፣ የተለያዩ አይነት የአርቲስቲክ የሆኑ ወይም የፈጠራ ስራዎችን የሚያደርጋለ። ከዛ በኋላ ደግሞ የንግዱ ደግሞ ክፍል ፖስት ፕሮዳክሽን ከተሰራ በኋላ በትክክል ማርኬት ማድረግ ወይም ማስታወቂያውን ሰርቶ ፊልሙን የማከፋፈል ስራ ላይ ነው። የፊልም ስራ ለመስራት እንግዲህ በጣም በርካታ የገንዘብ ወጪ የሚያስፈልገው ዘርፎች መካከል አንደኛው ነው። በዚህ ምክንያት በዓለም ደረጃ ስናስብ ሆሊውድ፣ ቦሊውድ፣ ኖሊውድ እነዚህን ስንመለከት በርካታ የሆኑ ፊልሞች የሚሰሩት አብዛኛውን ጊዜ ትልልቅ በሆኑ የፕሮዳክሽን ወይም በደንብ በተደራጁ የፕሮዳክሽን ስራዎች እዛ ላይ የተሰማሩ ድርጅቶች ላይ ነው። ሆኖም ግን አንዳንዴ ደግሞ ኢንዲ የምንላቸው ወይንም በብቻቸው በግል ራሳቸውን ካፒታል አውጥተው የራሳቸውን ገንዘብ በማውጣት የሚሰሩበትም አካሄድ አለ። ይህ አካሄድ እንግዲህ በሁለቱም በኩል ያዋጣል ባይባልም የነዛ በጣም ባኪንግ ስላለው ወይንም ከፍተኛ የሆነ የገንዘብ አቅም ስላላቸው የሆነ ኪሳራ እንኳን ቢያጋጥማቸው ያንን ነገር መቻል ይችላሉ። በሌላ መልኩም ደግሞ ስናየው የተለያዩ አይነት መብቶች፣ የቅጂ መብቶች አሉ። ተያይዞ የሚመጡ የአእምራዊ ንብረት የነዛ ባለቤትነቶችም ራሳቸው ይዞ የሚመጣው የገቢ ምንጭነትም አለ። በዚህ መልኩ ስናስበው እንግዲህ አሁን አንድ ፊልም ከተሰራ በኋላ ራሱ ወደ ማርኬት የሚመጣበት መንገድ የተለያየ ነው። አንደኛው ወደ ሲኒማ ቤት ቀጥታ ፊልሙን የማሳየት መብት መስጠትና ከዛም በኋላ የነዛ ሲኒማ ቤቶች ላይ በሚያሳዩት ወይም በሚሰበስቡት ቲኬቶች ያው የፊልሙን እንግዲህ ሙሉ መብት ሊሰጥ ይችላል። አንዳንዴ ደግሞ የማስተላለፉን ብቻ ወይንም ፊልሙን የማሳየት የብሮድካስቲንግ የምንለውን ነገር ብቻ ሊሰጥ ይችላል። ሶ ያኔ ሙሉ ለሙሉ ከተሰጠ ምንድነው ያ ሲኒማ ቤት ፊልሙን ገዝቶታል ማለት ነው። ለተወሰነ ጊዜ ያው ፊልሙ ሲሰራ ላይሰንሱን ነው የሚወስደው። የአእምሯዊ ንብረትነቱ አሁንም የፊልሙ ፊልም ሜከሩ ነው የሚሆነው። የፊልም ኢንዱስትሪው እንግዲህ ፕሮዳክሽን ኦዲዮ ቪዥዋል ፕሮዳክሽን ላይ መሰረት ያደረገ ስለሆነ ኦዲዮ ቪዥዋል ፕሮዳክሽን ሲባል ዋነኛውም ነገር የቲቪ ማስታወቂያዎች አሉ፣ የቲቪ ፕሮግራሞች። አሁን እኛ ጋር እንግዲህ ቃና ቲቪ የሚሰራው ራሱ ኦዲዮ ቪዥዋል ፕሮዳክሽን ነው አይደለ? ሽቃላ ራሱ የራሱ ኦዲዮ ቪዥዋል ፕሮዳክሽን ነው። ሶ እነዚህን ነገሮች በማያያዝ እነዛ ድርጅቶች አሁን ለምሳሌ ማስታወቂያ ሲያስደርጉ ሲያሳዩ፣ ከዛም በላይ ደግሞ ሲኒማ ቤቶች ውስጥ ራሱ ሲታይ የሲኒማ ቤት ውስጥ የሚታየው ማስታወቂያ ራሱ የራሱ የሆነ የገቢ ምንጭ አለው። ሆኖም አሁን ለምሳሌ አንዳንዴ በደንብ የተደራጀው የፕሮዳክሽን ሀውስ ምንድነው ታዋቂ የሆኑ ተዋናያንን በመያዝ ካስቲንግ ላይ በጣም አድቫንቴጅ ይኖረዋል። ለምን አሁን አንድ ፊልም ላይ ለምሳሌ እንደው በጣም ጆኒ ዴፕን ልንወስድ እንችላለን፣ ሊዮናርዶ ዲካፕሪዮ፣ እንደዚህ ታዋቂ የሆኑ አርቲስቶችን ወይም ታዋቂ የሆኑ አክተሮች ተዋናዮችን ከያዘ ያ ሰው የዛ ሰው ስምና ዝና ፊልሙን ይዞት በደንብ ሊሄድ ይችላል። This is the day that you will always remember as the day that you... አንዳንዴ ግን የኢንዲ ፊልም ፕሮዳክሽን ላይ ስንመጣ ምንድነው የሚሆነው ያን ያህል ታዋቂ የሆነ ተዋናይ ባይኖረውም የፊልሙ አሰራርና ሂደት ጥሩ ከሆነ ሊያዋጣው ይችላል። Pictures up, lock it up. This is MOS. Roll the camera. በሁለቱም መልኩ እንግዲህ ፊልሞች ይሰራሉ። ግን የውድድርነት ደግሞ ልክ እንደየትኛውም ዘርፍ አሁን ብንመለከት ፊልም ሰርቶ ሌላኛው አንድ ፊልም ሜከር አንድ ፊልም ይሰራል፣ ሁለተኛ ደግሞ ሌላ ፊልም ሲሰራ ሁለቱም ተወዳዳሪነት የሚኖራቸው ምንድን ነው
ያላቸው ስክሪፕት ሊሆን ይችላል ቢጠቀሙ ቴክኖሎጂ ሾት የተለያየ አይነት የክሬቲቭነቱን የክሬቲቪቲ ወይም የፈጠራ ስራቸውን በተሻለ መልኩ ያቀርቡትና የሚጠቀሙትም ቴክኖሎጂ ከጥያቄ ውስጥ የሚገባ ነው። The eternal light in Menlo Park, a shining symbol of the dynamic genius of Thomas Alva Edison. የፊልም ኢንዱስትሪው ከመጀመሪያው ጊዜ ጀምሮ በቀደም እንዳልኩት በተለያየ አይነት ያምራይ ንብረት ክርክሮችም የታወቀ ነበር። ቶማስ ኤዲሰን ኪኔቶግራፍ የሚባለውን የመጀመሪያ ፊልም ሜከር ካሜራ ምን ለዋል አይደለ ለፊልም አሰራር የምንጠቀምባቸውን ካሜራ ፓተንቱን አግኝቷል አስመዝግቦ ማለት ነው። Next Edison invented the kinetoscope, the first successful motion picture machine. ከዛ በኋላ እነ ሙቶስኮፕና ባዮግራፊ የሚባሉ ሁለት ድርጅቶች አመሰግናለሁ ፕሮዳክሽን ላይ ሁሉ እንደዚህ ነው እንቅስቀሳው እነዛ ሁለት ድርጅቶች ጋር ባደረገው ክርክር ለረጅም ጊዜ የሚገርሙ የሆኑ ያምራይ ንብረቶች ለምን እኔ ነኝ መጀመሪያ ፓተንቱን ያለኝ የኔን ምንድነው ምርት ወይንም የኔን ፈጠራ ተጠቅመው ነው ያን ነገር እነዛ ነገሮች ያደረጉት በማለት ተከራክሮ ነበር። ሆኖም ግን አብዛኛውን ጊዜ እንደዚህ አይነት ነገሮች ላይ ያን የመጀመሪያ የሰራው ሰው ትንሽ ለውጥ ካለው እንደ ፓተንት ያን ነገር ኢንፍሪንጅመንት ወይንም የፓተንቱን መብት ወስደውበታል ተባለት አይቻለም። በዚህ ምክንያት ነው እንዴት ነው የሚያያረገው በተለያየ አይነት ፓተንቶችን ያስመዘገበ ለውጦች ካሉት ግን መስራት ይቻላል የሚሉ ፍርድ ቤቶችንም አደረጉ። በዚህ ምክንያት ነው እንግዲህ አንድ ላይ በመሆን የሞሽን ፒክቸርስ ፓተንት አሶሲኤሽን የተመሰረተው። ይሄ ደግሞ ምንድነው ሁሉም የተለያየነ ቶማስ ኤዲሰን እና የተለያየ አይነት የፊልም ሰሪዎች ምንድነው ያረጉት አጠቃላይ ሆነው እነዛን ኢኩዊፕመንቶች ሲጠቀሙ ፓተንቱን ያን ነገር በመጠቀም ፊልማቸውን እንዲሰሩ መፍቀድ ነው። ያ ምንድነው ያደረገው ከባድ ያደረገው የተለያየ አይነት ፊልም ፕሮዲውሰሮች ከዛ አሶሲኤሽን ጋር ባለመስራታቸው ኒውዮርክ ውስጥ ነበር በጣም የተለየ አይነት የፊልም ስራዎች የሚሰሩት የነበሩ የተለያየ አይነት እንቅስቀሳዎች የነበሩት። ስለዚህ ምንድነው የተደረገው ወደ ተለያየ አይነት ከተማዎች ውስጥ አሜሪካም ውጪ ወደ ነኩባ ምናምን በመሄድ ፊልሞችን መስራት ይጀምራሉ። ታዲያ ይሄንን ነገር በሚያድርጉበት ወቅት ነው አሁን ወደ ካሊፎርኒያ ስንመጣ በጣም የሳውዝ ካሊፎርኒያ ላይ ሆሊውድ የምትባለው ነገር ሊመሰረት የቻለው በለዚህ ነው። ሆሊውድን በሚመሰረትበት ወቅት ታዲያ በጣም በርካታ የሆኑ የፊልም ሰራተኞች አብሮዛ ላይ በመስራታቸው በቀን እስከ 200 ሪል ማውጣት ይችሉ ነበር ይባላል። ይሄንንም ነገር ሲሰራ እንግዲህ በጣም የፊልም አሰራሩም የፊልም ኢንዱስትሪውም በጣም ያደገ እየጨመረና ትርፋማነቱም እየተስፋፋ መጥቷል። ፊልምን እንግዲህ ከተሰራ በኋላ ለማሳየት ሊሆን ይችላል የተለያየ አይነትን በማከፋፈል መንገዶች የተለያየ አይነት ስራዎች ተሰርተው ወደ ተመልካች ይደርሳሉ። ታዲያ ዋናው የፊልም ኢንዱስትሪ ገቢ 76% የሚሆነው ከየት ነው የሚመጣው? ከላይሰንሲንግ ወይንም ይሄንን የማሳየትና የማከራየት ፍቃድ ነው። ከሆሊውድ ጋር ማወዳደሩ ትንሽ ከባድ ሊሆን ይችላል ግን እኛ ሀገር somehow የሆሊውድን ትሬንድ ይዞ ነው የሚሰራው። ይሄ ወይ ትንሽ የወረደ ነገር ቢኖረው ያንን ሲስተም ነው የሚከተለው። ሊዩነቱ ምንድነው? እዛን ያህል የተማረ ሰው ኃይል የለም ቤዚክሊ ትምህርት ቤቶች የሉ። ኦኬ ሶ አውትፑቱ ፕሮሰሱ ልክ እንደ ሆሊውድ አይሆንም ማለት ነው። የሚያመሳስለው ደግሞ ቤዚክሊ ሁሉንም ባይሆንም ሞስትሊ ዋናዎቹ ምንላቸውና ኤሌመንቶች አሉ አይደለ ከስክሪፕት ራይቲንግ ጀምሮ ፕሪፕሮዳክሽን ከዛ በኋላ ካስቲንግ ይሄ ካስቲንግ ደግሞ ኦዲሽኒንግ ይፈልጋል ቴብል ሪዲንግ ከዛ በኋላ ከአክተሮች ጋር ያለው ኢቭን ኦን ሴት ያለው እንቅስቃሴ ኤቭሪቲንግ ተከትሎ እስከ ፖስት ፕሮዳክሽን ድረስ ይሄዳል። ኳሊቲ ኤንድ ኳንቲቲ ዋይዝ ግን የወረደ ነገር ነው የሚሆነው ማለት ነው። ከዛ ላይቱን ዞር ወደቀኝ እኛ ጋር አሁን በደንብ ኢንዲ ነው እየተሰራ ያለው ቤዚክሊ ሶ ኢንዲ ፊልም ሜከሮች በጣም ብዙ ናቸው በራሳቸው አቅም ፈንድ አሰባስበው ፕሮዲውሰር ፈልገው ወይም ደግሞ
ከራሳቸው አሴታስ ይዘው ተበድረው ወይም ሸጠው ብዙ ሰዎች ፊልም ይሰራሉ። በዋናነት በዛ ነው በደንብ እየተሰራበት ያለው። ለሜጀር ስቱዲዮስ እኛ ጋር በደንብ የተለመደ ነገር አይደለም። ጥቂት ሰዎች አሉ እንደዛ በዛ መንገድ የሚሰሩ። ማጆሪቲ ግን አይ ካን ሴይ 70% በኢንዲ መንገድ የሚሰራ ሰው ነው። ከዛ በላይ ቀረብ ማለት ይችላል። ሆኖም ግን እስቲ ፊልሞችን سنመለከታቸው አብዛኛውን ጊዜ ሰክሰስፉል የሆኑ ፊልሞች ወይንም ውጤታማ ስኬታማ የሆኑ ፊልሞች አሉ። ሌላ ደግሞ ፊልሞች ደግሞ ተሰርተው ትርፋማ የማይሆኑበት ምንድነው ሲባል ሲሰራው ዳይሬክተሩ ጥሩ አድርጎ ሊሰራው ይችላል። ሆኖም ግን ሲያልፍ እንግዲህ ኤዲቲንግ ላይ ሊሆን ይችላል ወይንም የሙዚቃ አመራረጥ ላይ ማርኬቲንግ ወይንም ወደ ገበያ የሚመጣበት መንገድ ጥሩ ላይሆን ይችላል። አሁን ትራንስፎርመርስን سنመለከት በጣም ትልቅና ስኬታማ ከመባሉ ተከታታይ ፊልሞች ወይም ፍራንቻይዞች ናቸው። ሆኖም ግን የመጨረሻው ትራንስፎርመርስ ዘ ላስት ናይት የሚለው በጣም ታይቶ በማይታወቅ በመቶ ሚሊዮኖች የተከሰረበት ፊልም ነው። ይሄንን እንግዲህ ስናይ አንዳንዴ ፊልም ሲሰራ ተዋናዩም ጥሩ ቢሆን ስክሪፕቱም አሪፍ ቢሆን አንዳንዴ ተርፋማ የማይሆንባቸው ምክንያቶች ይኖራሉ። ማያተርፍ ሰው አለ በጣም ብዙ ማያተርፉም አሉ ጥቂቶች። ማያተርፍበት መንገድ ሁለት ነገሮች ሊሆን ይችላሉ። አንዱ ማርኬት የሚደረግበት መንገድ ከዛ ደግሞ ዲስትሪቢዩት የሚደረግበት መንገድ ነው። ሶ ያ ፊልም አሁን በሲኒማ ቤት ብቻ ሊታይ ይችላል። ሶ ሲኒማ ቤት ብቻ የምታገኘው ገቢ በጣም ትንሽ ነው። ኢትዮጵያ ስንት ሲኒማ ቤቶች ነው ያሉት? አዲስ አበባ ውስጥ ብቻ ስንት ሲኒማ ቤቶች ነው ያሉት? በጣም ጥቂት ነው የሚሆኑት። ሶ ከዛ የምታገኘው ገቢ ከጥቂቱ ምን ያህሉ ነው የሚቀበል ያን ሙቪ? ምን ያህሉ በምን ያህል ሰዓት ያስተላልፍልሃል? በጣም ከባድ ነው የሚሆነው። ሶ በጣም ኦፕሽኖች ይፈልጋል ይሄ ነገር እንዲቀረፍ። በሲኒማ ቤት ብቻ የነበረው ብዙ ስትሪሚንግ እንትኖች መፈጠር አለባቸው። ወደ ዲጂታል መሄድ አለብን ላይክ ኔትፍሊክስ እንደሚያደርጉት ማለት ነው። ኢቭን ደግሞ ሲኒማ ቤቶቹ መብዛት አለባቸው። በጣም ሬር ነው አሁን ላይክ አንድ ሰው ከቤት ወጥቶ ሲኒማ ለማየት በጣም ብዙ ኪሎ ሜትሮች ይጓዛል በከተማ እንኳን ብናየው ማለት ነው። ፋር ደግሞ ከከተማው ተን ብንሄድ በጣም ከዚህ ባሰ ነው የሚሆነው። ከዚህም በላይ ደግሞ አንዳንዴ ከፊልሙ እንኳን አሰራር ሂደት ውጪ ራሱ ያሉት ነገሮችን እንመልከት። አሁን 2020 ላይ እንግዲህ ኮቪድ ተከስቷል አይደል? ኮቪድ-19 በሚከሰትበት ወቅት የፊልም ስራው ላይ በጣም ከተጎዱ ዘርፎች መካከል አንደኛው ፊልም ነው። ያው ክሬቲቭ በሆነ መልኩ ምናልባት አዳዲስ የተሰሩ ፊልሞች ባይወጡም streaming online streaming internetን በመጠቀም በተለያዩ መንገዶች ፊልሞቹ እንዲታዩ ሆነዋል። ኦሬዲ ተሰርቶ ያለቁ ማለት ነው። አዳ እነዚህ ችግሮች በሚያጋጥሙበት ወቅት ምንድነው የሚደረገው? ያው ክሬቲቭ በሆነ መልኩ አሁን አንዳንዴ በአኒሜሽን አንዳንድ ሲሪስ ፊልሞች ላይ ካያችሁ በአኒሜሽን በኢሉስትሬሽን የተሰሩ ፊልሞች ይመጣሉ። እነዛን ኤፒሶዶች ካቨር ለማድረግ ማለት ነው። ሌላም እንግዲህ አሁን አንዳንዴ በጥሬቃ ሊሆን ይችላል ወይም አሰራር ላይ ሊሆን የሚፈልጉ ምርቶች በጣም ዋጋቸው ሊጨምር ይችላል። ከዛም በላይ ደግሞ የአክተሮች እንኳን ክፍያ መጀመሪያ ሰሞን እንደነበረው አይደለም። በዛሬው ዲክቲክ በአገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ሞግዚትን እና ወላጆችን የሚያገናኝ አንድ መተግበሪያ ከሰራች ወጣት ጋር ቆይታ ይኖረኛል። ሰላም ሳምራይት። ሰላም። እንዴት ነው? አለን። ወላጆች እንግዲህ ልጆቻቸውን አምነው ለሌላ ሰው አሳልፎ ለመስጠት የተለያየ አይነት ጭንቅ አለ ችግር አለ አይደል? ከዚህ ተነስተታችሁ ነው እርግጠኛ ነኝ ይሄንን መተግበሪያ ሰራችሁት። እስቲ ስሙ ምንድነው? እንዴት ነው እስቲ አገልግሎቱን የሚሰጠው? ኦኬ ሶ ሞግዚት ኢን ሆም ኬር ይባላል። ሞግዚት የሰለጠኑ ሞግዚቶችን ከወላጆች ጋር የሚያገናኝ መተግበሪያ ነው። ስለዚህ ወላጆች በማንኛውም ቦታ በየትኛውም ስፍራ ሆነው ሞግዚቶችን ኦንላይን ቡክ ማድረግ የሚችሉበት መተግበሪያ ነው። ስለዚህ ሞግዚቶችን ቡክ ሲያደርጉ ፕሮፋይላቸውን ማየት ይችላሉ። ፎቶአቸው ተቀምጧል። እድሜያቸው፣ የሚችሉት ቋንቋ፣ ልምዳቸው፣ እንደገና ባዮግራፊያቸው ተቀምጧል። እንደገና ሎኬሽን ቤዝድም ስለሆነ መስራት የሚችሉበትም አካባቢ አብሮ ተቀመጠ ይሆናል ማለት ነው። ስለዚህ ባዮግራፊያቸውን አንብበው የሚመቻቸውና የተስማማቸውን ሞግዚት ቡክ ማድረግ ይችላሉ። እኛ ደውለን ቡኪንግን ኮንፈርም እናደርጋለን። ከዛ ሚቲንግ ይኖራቸዋል ደግሞ መጀመሪያ ከያን አገልግሎት ከመስጠታቸው በፊት ማለት ነው። አዎ ከመስጠታቸው በፊት ቡክ ስላደረጉ ቅጥር ሳይሆን ሚቲንግ ይኖራቸዋል
እኛ ጋር ሰው የአገልግሎት ውል ተፈራርሞ መንግስቶች ዩኒፎርማቸውን ይዘው ስራውን መጀመር ይችላል። እናንተስ በእናንተ ጎን በኩል ወላጆቹ አንድ መንግስትን ከመቅጠር በፊት ነው በእናንተ በኩልስ ምን አይነት ቅድመ ጥንቃቄዎች ታደርጋላችሁ? ለምን ያው ሁሌም ያንን ዳታቤዝ ወይ ስትመሰርቱት ወይ እነዛን ሰዎች ስትቀጥሩ ወይ እናንተ ዳታቤዝ ውስጥ እንዲገቡ ስታደርጉ ምን አይነት ጥንቃቄዎች አሉ? ሰው ሲስተሙ በዚህ ያደረገው በጣም በትረስት ነው። ስለዚህ አስተማማኝና ደህንነቱ የተጠበቀ ስራ መሰራት አለበት። ስለዚህ ከመጀመሪያው የቪቲን ፕሮሰሶቻችን ሁለት ሶስት ፕሮሰሶችን ያጠቃልላል። መጀመሪያ የስልክ ኢንተርቪው እናደርጋቸዋለን ማለት ነው። ስለዚህ ማሟላት ያለባቸው ክራይቴሪያዎች አሉ። ወደ አካል ኢንተርቪው ከመምጣታችን በፊት ማሟላት ያለባቸው ክራይቴሪያዎች አሉ። ዋስ ማቅረብ አለባቸው። የጤና ምርመራ ለማድረግ ፈቃደኛ መሆን አለባቸው። እዚህ እንደዚህ ነው የመሳሰሉትን እንደሚያሟሉ እርግጠኛ ከሆነ የኢንተርቪው እናደርጋቸዋለን። የጽሁፍ ፈተናዎች አሉ። እንደገና ደግሞ እነሱን ካራክተራቸውን ባዮግራፊያቸውን ደግሞ እኛ ኢንተርቪው አድርገን እንጨርሳለን። ይህንን ካደረግን በኋላ ዶክመንቶቻቸውን ቬሪፋይ አድርገን ከያዝን በኋላ ዋሳቸውም እኛ ጋር መጥተው ከፈረመ በኋላ ነው ፕላትፎርሙ ላይ የሚቀመጥ። ይሄ እኛ የምናደርገው ነው። እንደገና ነው ቴክኖሎጂው በራሱ አንድ ሴኩሪቲውን የምናጠነክርበት ቱልስ ነው። ስለዚህ በዛ መሰረት ደግሞ ቴክኖሎጂው ራሱ የተለያዩ ፊቸሮች አሉት። ሬቲንግ ኤንድ ሪኮመንዴሽን አለው። አንድ ደንበኛ ከተጠቀመ በኋላ የሚሰጠው ሬቲንግ ሪኮመንዴሽን አለ። ስለዚህ ሞግዚቶቹ ከመጀመሪያው ይህንን ነገር ፊቸሮችን ስለሚያውቃቸው ለስራው ታማኝ ሆነው ስራውን አክብረው እንዲሰሩት አፕሪሼት ያደርጋቸዋል። ስለዚህ ቴክኖሎጂውን እንጠቀማለን። ከዛ በፊት ደግሞ ሲሪየስ የሆኑ ቪቲንግ ፕሮሰሶች አሉት። ሁለተኛ ደግሞ አብረን የምንሰራቸው የማሰልጠኛ የሞግዚት ማሰልጠኛ ተቋማት አሉ፣ አብረውን ከኛ ጋር የሚሰሩ ኮሌጆች ማለት ነው። ስለዚህ ቪቲንግ ፕሮሰሱ ከኛ ሳይሆን የሚጀምረው ከነዛ ከኮሌጆቹ ናቸው። ስለዚህ እነሱ አሰልጥነው ሶስት ወር ኢንተንሲቭ የሆነ ትሬኒንግ ነው የሚሰጣቸው። ሲኦሲ ይፈተናሉ። በቴክኒክና ሙያ ነው ሲኦሲውን የሚፈተኑት። ስለዚህ እሱን የጨረሱትን ነው ወደኛ ደግሞ ወስደን በሞግዚት ስታንዳርድ ደግሞ ኢንተርቪው አድርገን የምንወስዳቸው ማለት ነው። በጣም አሪፍ። እንደዚህ አይነት ነገሮችን እስቲ እንግዲህ ቴክኖሎጂ ቤዝድ የሚሆኑ የተለያዩ አይነት ስራዎችን ስትሰሩ ችግሮች አሉ። እስቲ ምን አይነት ችግሮች አጋጠሟችሁ? መጀመሪያ ላይ ላውንች ስናደርገው የነበረው ያው እንዳልኩ ሎኬሽን ቤዝድ ነው ሲስተሙ። በእኛ በምንፈልገው መጠን እና ብዛት የተለጠኑ ሞግዚቶችን ማግኘት አልቻልንም ነበረ። እሱ በጣም ቻሌንጅ ነበረው። ግን በኋላ ላይ ከብዙ ትሬኒንግ ተቋማት ጋር በመነጋገር እነዚህን ችግሮች ለመፍታት ይችላል። አሁን ከሁለት ኮሌጆች ጋር ነው አብረን የምንሰራው። እሱ ችግር ነበረ። ቴክኖሎጂው አዲስ ነው። ሞግዚቶችን ቡክ ማድረግ ኦንላይን አልተለመደም። በእርግጥ ግን እሱ እንደ ቻሌንጅ አናየውም። ማስተዋወቅ ነበረብን። ለወላጆቹ ማስተዋወቅ ነበረብን። እሱን አድርገናል። ለሞግዚቶቹ ማስተዋወቅ ነበረብን። እሱን አድርገናል። አንዳንድ ወላጆች ያው እኛ ራሳችን መርጠን ሎኬሽናቸውን አይተን እንድንመርጥላቸው የሚጠይቁን አሉ። ግን እኛ በደንብ ፑሽ የምናደርጋቸው ቴክኖሎጂው እንዲጠቀሙ ራሳቸው መርጠው ቡክ እንዲያደርጉ ነው። አሁን እስቲ ምን ደረጃ ላይ ነው ያለው? እንግዲህ በአይዲያ ደረጃ የተጀመረ 2020 ዓመት ላይ ነበረ። ከዛ በኋላ ግን አሁን 2021 ሴፕቴምበር ላይ ነው የመጀመሪያ ፓይለት ፕሮጀክታችንን ላውንች ያደረግነው። አሁን ላይ 150 በላይ የሚሆኑ ሞግዚቶች ፕላትፎርማችን ላይ አሉ። ከ40 በላይ የሚሆኑ ሞግዚቶች ደግሞ ኦልሬዲ ስራ ጀምረዋል ማለት ነው። በጣም አሪፍ። እስቲ ወደፊት በሚቀጥሉት 5 ዓመት ሞግዚት ምን ጠብቅ? በጣም ጥሩ ደስ የሚል ጥያቄ። አሁን ላይ ፎከስ አድርገን የጀመርነው ሞግዚቶችን ዲፕሎይ ማድረግ ላይ ነው። ግን አጠቃላይ የኢንሆም ሰርቪሶችን ነው ኢንክሉድ ማድረግ የምንፈልገው። አሁን በቅርብ ደግሞ ኔክስት ዊክ ሜይ ቢ የምንጀምረው ሰርቪስ አለ፣ የምግብ ባለሙያዎችንና ጽዳቶችን የሚያካትት። ከዛ በኋላ የሞግዚትነትን ራሱ የተለያየ ሰርቪሶች አሉት። አሁን የጀመርነው ፓርት ታይም ሞግዚቶችን ነው። በተጨማሪ ግን ናኒ ኦን ዲማንድ የሚል ሰርቪስ በቅርቡ እንጀምራለን። እሱ ማለት ከሰዓታት እስከ ቀናቶች ድረስ ሞግዚቶችን ማዘዝ የሚችሉት ነው። ስኩል ሆም ፔር የሚባል ሰርቪስ አለ። ልጆችን ከትምህርት ቤት አምጥተው ወላጆች እስኪመጡ ድረስ እያስጠና እየተንከባከበ የሚቆያለ። ኤልደርሊ ኬር የተባለ ሰርቪሶች አሉ። እና በሚቀጥሉት አመታት መስራት የምንፈልገው በየአመቱ 3000 በላይ የሆኑ ሞግዚቶችን ዲፕሎይ የማድረግ የሚችል የቢዝነስ ሲስተም ቢውልድ ማድረግ ነው። በጣም አሪፍ። እንደሚሳካ እርግጠኛ ነኝ። ሳምራይት መልካም ሁሉ መኝሻለሁ። በጣም አመሰግናለሁ ለቆይታችን። አመሰግናለሁ። ቴንክ ዩ።
የዛሬው ሃሽታግ ሽቀላ ላይ እንዲመስል ነበር። አስተያየትና መልከቶቻችሁን በ8828 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።